ቄጤማው ይጎዝጎዝ ቄጤማው ይጎዝጎዝ ጭሱም ይጫጫስ ጭሱም ይጣጣስ አዲስ አመት አይደል አዲስ አመት አይደል ይበረደስ ደስ ቢስ አዲስ አመት የትም ሰራሰር አርገን በአንድ ቀን በቴክኖሎጂ በኦንላይን ሰርተን ነው እናገኘው። ኦንላይን ቴክኖሎጂ ጥሩ ነው። ማሰራቱ ግን ምንድነው ትነግረኛል? ባይበላ ባይጠጣ ባይገባ ተብየት እንዴት ዋላችሁ ሲል ደስ ይላል አባት። ብዙ ተጣልተናል። ከእንግዲህ በኋላ አንድ ላይ ተስማምተን ብንኖር ይሻለናል። በላ ጠጁ በብርሌ ጠላውን በዋንጫ ትልቁ በዓል ነው ዘመን መለወጫ። አረ ሀገሬን አረ እንደምን አለሽ